ከቅርብ ጊዜ ወዲህ በቡድን የተደራጁ አካላት የህዝቡን ሰላም እየነሱ ይገኛሉ። በአንዳንድ የአገሪቱ አካባቢዎች ዛሬም በኦሮሚያ ክልል አንዳንድ ከተሞችና በአዲስ አበባ አንዳንድ ቦታዎች እንዲሁም በዙሪያው በቡድን የተደራጁ አካላት መንገድ በመዝጋትና ውከት በመፍጠር ህዝቡን ጭንቀት ላይ እንዲወድቅ አድርገው ውለዋል። ወላጆች ልጆቻቸውን ከትምህርት ቤት ለማውጣት ሲሯሯጡ የህዝብ ትራንስፖርት እንቅስቃሴ ታውኮ የአዲስ አበባና የአንዳንድ ከተማ ነዋሪዎች በጭንቀት አሳልፈዋል። በዚሁ ጉዳይ ላይ የአዲስ አበባ ነዋሪዎችን አናግረን ቀጣዩን አስተያየት ሰጥተውናል። እኔ አሁን ታክሲ እርዳት ነኝና ከሜክሲኮ ጃሞ ነው የምሰራው። ፈርተና እና አቆምን። ቦለም ከስቴዲየም ቦለም ደግሞ ማታ ማታ እንሰራ ቦለም ረብሻለ እየተባለን ቆመን ማለት ነው። እኛ አሁን በእርግጥ ዛሬ አሁን እኔ ቤተሰብ አስተዳድሬ ስለዚህ ፈራሁ። እኔ በበኩልም ፈርቻለሁ። ሁሉም ሰው አሁን የህፃን ልጆች ትምህርት ቤት ምናምን በጣም ተቸግሯል እና ይሄ ነገር መንግስት ቶሎ ብሎ እርምጃ ቢወስድ ጥሩ ብዬ ነው የማስበው። ከተማ ውስጥ አሁን ሁሉም ስትረስ ነው ያለው። ያ ስትረስ መብረድ አለበት። አንደኛ መንግስት ያለበት ሀገር ምንኖር ይመስለኛል። ስለዚህ መንግስት ህግን የማስከበር ግዴታ አለበት። ስለዚህ ከበደም ይሁን አየለም ይሁን ተሰማም ይሁን እኩል እቺን ሀገር መተዳደር አለብን፣ መጠቀም አለብን። እኔ በላይ ነኝ፣ እኔ በታች ነኝ ምናም የሚባል ነገር የለም። እኔም ህግ አለ ብዬ ነው ከቤቴ የምወጣው። ስለዚህ ህግ መከበር አለበት። መንግስት ማድረግ ያለበት ሁሉንም ዜጋዎች በኩል ማየት አለበት። እንደ ኢትዮጵያዊነት ነው ማሰብ ያለበት። አዲስ አበባ ደግሞ የብሔር ብሔረሰቦች ጠረቅም የኢትዮጵያዊነትን የምታንጸባረቅባት ስለ ኢትዮጵያዊ ስለ አንድነት የምትመሰክርበትና የምትኖርባት ሀገር ነች። ከዚህ ግባ ወይም ከዛ ውጣል የሚባልበት አግባብ የለም። ምክንያቱም ኢትዮጵያዊ የኢትዮጵያ ብቻ ሳትሆን የአፍሪካ መዲና ነች። የአፍሪካ መዲና ስትሆን ደግሞ በሰላሟም ሁሉም ነገሯም የተጠበቀ መሆን አለበት። ስለዚህ እኛ እንደ አዲስ አበባ ነዋሪነት ሰላም ነው የምንፈልገው። መንግስት በሰላም ይፈጥራሉ ብሎ ከውጭ ያመጣቸው ግለሰቦች በአንድ ግለሰብ ህዝብ እየተበጠበጠ ነው ያለው። ይህ ሰው ምንድነው መደረግ ያለበት ለምትለው ነገር መንግስት በዚህ ሰውዬ ላይ እርምጃ የመውሰድ አቋም መኖር አለበት። አገር የሚያስተዳድረው ግለሰብ አይደለም፣ መንግስት ነው። እኛም በመሪነት ደረጃ የምናውቀው ዶክተር አብይን ነው። ሌላ ግለሰብ ተነስቶ ሁለተኛ ኢትዮጵያ የምንመራ ሁለት መንግስት አለ የሚባል ነገር እኛ አይገባንም። የአዲስ አበባ ወጣቶች መብታችንና ሀገራችንን የማስከበር ግዴታ አለብን። ከመንግስት ጎን ነው የምንቆመው። እኛ የሚያኖረው የሚያስተዳድረ መንግስት ነው። ከመንግስቱ ጋር ቆመን መንግስት ላይ የሚመጣውን ጫና ሁሉ ለመከላከል ዝግጁ ነን። ሲቀጥል ደግሞ ማንኛውም ሰው በሰላም ወጥቶ በሰላም የመግባት መብት አለው። መንግስት አስፈላጊውን ነገር ማድረግ አለበት። እስራኤልም እኮ በልመና አይደለም የቆመችው። አንድ ሲተኮስባት 10 እየመለሰች ነው እንጂ በጸሎት አይደለም። ስለዚህ አብይ አህመድ በብዙ ነገር ሌት ሆኗል። ስለዚህ አሁንም አስፈላጊው ህጋዊ እርምጃ መውሰድ አለበት። በጀቱ ከህዝብ ከሚከፈሉት ግብሮች የተለያዩ ከህዝብ ላይ በሚሰበሰቡት ገንዘቦች ነው። መንግስት ከየት አመጣል? ተገቢ አይደለም። ይሄ ራሳችሁን የሚያስጠይቅ ነገር ነው። ይህን ያህል አመት ከምናምን የት ነበሩ እስካሁን ድረስ?